እዚ ደብ ምራፍሽዋ ጎሮ ወረዳ ንሲናኖ ቀበሌ አካባቢ የሸኔ ታጣቂዎች በንጹሃን አማራ ተወላጆች ላይ እንግዲህ ወከባ እየፈጸሙ ነው የሚል ነገር ያቀርብ ነበር። በዚህ ምክንያት የተፈናቀሉ ሰዎች ቁጥር 600 ደርሷል ብለውናል የመረጃ ምንጮቻችን። ያው ያንድ ቤት ሰባባላትን የገደሉት በተለይ እናቶ እና ሴቷ እና የቤቷ መቤት ተገደለችበት ሁኔታ የ8 ወር ህፃን ያጠባች ባለችበት ነው ባስቃቂ ሁኔታ ደረቷን በጥይት መተው የገደሏት የሚል ነገር አለ። እንግዲህ እነዚህ ያንድ ቤት ሰባባል ሚስት ታላቅ ልጅ ናቸው አንድ ሞተዋል የተባሉት። እስካሁን ድረስ አካባቢ ላይ የመንግስት አጣቂም አለመሄዱ ነው የገለጹልን። አሁንም በአስቸጋሪ ሁኔታ ውስጥ ያሉት ከተሰደዱትና ከተፈናቀሉት ባሻገር በአካባቢው ላይ የቀሩት በአስቸጋሪ ሁኔታ ነውና ቤት ለቤት እየዞሩም ትጥቅ ያለው ማን ነው ያሉት ትጥቅ ለማስወረድ ሙከራ ያደርጋሉ የሚል ነገር ነው ያለው። የወረዳውም ከአቅሜ በላይ መሆኑን ገለጹልኝ የሚል ነገር ገልጿል የሚል ነገር አለ። ከዚህ ጋር በተያያዘ